ከዚህ ምስራቅ የደብራት ስለመንገድ አፊ ወንድሞች ዲያቆናት መዘምራን ከሩቅም ከቅርብም መጣችሁ የጌታችን የክርስቶስን ደር በዓል ያከበራችሁ የእግዚአብሔር ቤተሰቦች እመቤታችን ማርያም ቃል ኪዳን ልጆች እንኳን ለ2010 የጌታችን የመድኃኒታችን ክርስቶስ ልደት በዓል አደረሳችሁ። አሜን። ከሩቅም ከቅርብም መጣችሁ የጌታችን ክርስቶስ ልደት በዓል ያከበራችሁ ሁሉ እግዚአብሔር ጸጋውን በረከቱን ያጎናጽፋችሁ። እንዲሁም ለከርሞ አድርሶ እንዲሁ ተሰብስበን የጌታችን ክርስቶስ ልደት በዓል ለማክበር ያብቃን። እንደ እግዚአብሔር ፈቃድ የፊታችን ቅዳሜ የጻድቁ አባታችን የአቡነ ተክለ ሃይማኖትን በዓል እናከብራለን። ሁላችሁም ተገኝታችሁ የጻድቁ አባታችን በረከት ተካፋይ እንድትሆኑ በእግዚአብሔር ስም እንጋብዛለን። በመቀጠል በዛሬው ዕለት ልዩ ልዩ ስጦታ ሰባ ሰገል ከሩቅ ምስራቅ መጥተው ለጌታችን ክርስቶስ ወርቅ ከርቤ ዕጣን እንደገበሩለት ስጦታ እንደሰጡት ሁሉ ልዩ ልዩ ሽቶ እንዲሁም በተለይ ወንድማችን አስቻለው የሚባለው ሲብድግ በል ወንድማችን፣ ይህን የምታዩትን ስዕሎች ይህንን ከዚህ ሚካኤልና ገብርኤልን እንዲሁም የተክለሚያንን አስሎ በመብራት አሸብርቆ እንደዚህ ለቤተክርስቲያናችን የገቢ ያደረገው እሱ ነው። እግዚአብሔር ስራህን ህይወትህን ይባል። እንዲሁ በሁለተኛ ደረጃ በአገልግሎት በዚህ ቤተክርስቲያን በስፋት የምታውቋቸው ቤተክርስቲያን ከተመሰረተች ጀምሮ በአገልግሎት የማይለዩ ሁላችሁ የምታውቋቸው ወንድማችን ዘማሪ ያሬድና ባለቤቱ ፍቅርተ ማርያም 24 መቆሚያ ከኢትዮጵያ አስመጥተውልን ልዩ ከብር የተሰራና እንዲሁም ከእንጨት 24 መቆሚያ ለቤተክርስቲያን አገልግሎት እዚሁ አበርክተውልናል። አምላካችን እግዚአብሔር በአገልግሎት ይጠብቅልን። ሁላችሁም እግዚአብሔር ባርካችሁ ልዩ ልዩ ስጦታ እንደዚሁም ገንዘብም ልዩ ልዩ ያስገባችሁ ሁሉ እግዚአብሔር አምላከ ቅዱሳን መድኃኔዓለም የክርስቶስ ልደቱን ለማክበር ነው በዚህ የተሰበሰብነው። ቅድስት ቤተክርስቲያን የቤተልሔም ምሳሌ ናት። ለሁላችሁም አምላካችን እግዚአብሔር በረከቱን ጸጋውን ያድላችሁ። በቅድስት ቤተክርስቲያን ውስጥ ሁላችሁ እስከ መጨረሻ አምላካችን ይጠብቀን። ለመጨረሻ ጸሎት እንነሳ። አምልኑ